በሀገር ክህደት የተጠረጠሩ ከፍተኛ የቀድሞ የኢትዮጵያ አየር ኃይል የሀገር መከላከያና የፖሊስ አመራሮች ላይ የመያዣ ትዕዛዝ ማውጣቱን የፌዴራል ፖሊስ ኮሚሽን አስታወቀ። በሀገር ላይ ጥቃት ለመፈጸም በማቀድ ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የተካሄደውን አሳፋሪ የእገታ ተግባር እንደመሩና እንዳስተባበሩ በምርመራ የተደረሰባቸው 40 የከዱና በጡረታ የተገለሉ የኢትዮጵያ አየር ኃይል የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ የመያዣ ትዕዛዝ መውጣቱ ተገልጿል። በመሆኑም መላው የሀገሪቱ ህዝብ በተለይም ደግሞ ሰላም ወዳዱ የትግራይ ህዝብ እነዚህን የጁንታው የጥፋት ቡድን አባላት አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያለበት የድርሻውን እንዲወጣ ኮሚሽኑ ጥሪ አቅርቧል። በቀጣይ መቀሌ ከተማ በገባው የኮማንዶና የወንጀል ምርመራ ቡድን በሚያደርገው ኦፕሬሽን የሚገኙ ውጤቶችን እየተከታተለ ለህብረተሰቡ ይፋ እንደሚያደርግ የፌዴራል ፖሊስ አስታውቋል።